ክቡር ጠቅላይ ሚኒስትሩንም እንዲሁ ላከብር እፈልጋለሁ። ይህንም ብዬ በዋናነት ቅድም ዛምዚም ስነሱ በነበሩ ጉዳዮች ላይ የተወሰኑ ሀሳቦችን አንስቼ ጥያቄን እቀጥላለሁ። ሰሞኑን በነበረው በኦሮሞ ብሔረሰብ ዞን እና በአጎራባች የሰሜን ሸዋ ዞን ወረዳዎች አካባቢ ኦነግ ሸኔ በሚባል የዳቦ ስም በወሎ ኦሮሞ አርሶ አደሮች ላይ በቤታቸው በመንደራቸው በከተማቸው በክልሉ ልዩ ኃይል በአርሶ አደሩ ላይ በወጣቱ ላይ በሀገር ሽማግሌ በተወዳጅ የመስጂድ ኢማም በተለይ በሸዋሮቢት ሆስፒታል በማንነታቸው ምክንያት ብቻ በአሰቃቂ ሁኔታ የተጨፈጨፉ ቁስለኞች፣ ታማሚዎች፣ አስታማሚዎች፣ እናቶች በነገራችን ላይ ያስር ሰው አስክሬን ዛሬም አልወጣም እዛው ፈንድቶ እየሸጠተ ነው ሆስፒታል ውስጥ። ህክምና ተከልክለው በየቤታቸው በጤና ጣቢያ እየሞቱና ሞትን እየተጠባበቁ ያሉ ቁስለኞች የጁንታ ሰራዊት ህክምና ሳይከለከል ከነቤታቸው የተቃጠሉ አዛውንቶችና ሀብት ንብረታቸው የወደመባቸው በአስር ሺዎች የሚቆጠሩ አርሶ አደሮች እንግዲህ የተፈጸመ በልዩ ኃይል ነው። መንደር ንዑስ ከተሞች የተቃጠሉትና ግጭቱም የሁለቱ ወንድማማች ህዝብ ሳይሆን በግልጽ ቋንቋ የኦሮሞ አርሶ አደር እና የአማራ ልዩ ኃይል ግጭት መሆኑ በዚህ አጋጣሚ ማንሳት ፈልጋለሁ። የኢትዮጵያ ህዝብ ይሄን ልረዳ ይገባል። በዚህ አጋጣሚ መላው የኢትዮጵያ ህዝብ እንዲያውቅልን እንዲገነዘብልን የምፈልገው ሀቅ ኦነግ ሸኔ በሚል የዳቦ ስም በወሎ ኦሮሞ ህዝብ ላይ እየተፈጸመ ያለው የዘር ማጽዳት የጦር ወንጀል በሶስት መሰረታዊ ምክንያቶች መሆኑ ሊታወቅ ይገባል። አንድም ኦሮሞ በመሆናቸው፣ ሁለትም ሙስሊም በመሆናቸው፣ ሶስትም የአማራ ክልል ጽንፈኛ ኃይሎች በኦሮሚያ ክልል ባላቸው ፍላጎቶች የዞኑን ህዝብ እንደ ቅድመ ክፍያ ቀብድ አስይዞ ፍላጎታቸውን ለማስፈጸም በወሎ ኦሮሞ ህዝብ አንገት ላይ ገመድ አስገብቶ እያጠበቁ ፍላጎትን የማሳካት ያጋጭ ታጋጭ ድራማ ሴራ መሆኑ የኢትዮጵያ ህዝብ ሊገነዘብልን ሊያውቅልን ይገባል። በዚህ አጋጣሚ የዚህ ድርጊት ውስጥ ያለውን አካል የፌደራሉ መንግስት ገለልተኛ አካል አስገብቶ እንዲያጣራልን በህዝብ ስም መጠየቅ እፈልጋለሁ። ይህ ኃይል የአባቶቻችንን ታሪክ እንደግማለን የሚሉ አካላት ከነስሙም ከሚሴ ላይ የተሰማራው ኃይል ስሙም ጭምር የምኒልክ ብርጌድ በማለት እንግዲህ የቦሩ ሜዳን ይሁን የበኬ ሜዳ የትኛው እንደሚደገም ባናቀም ግን ተግባሩን እያየን ነውና ገለልተኛ የመከላከያ ሰራዊትና የፌደራል ፖሊስ ገብቶ ዞኑን እንዲያረጋጋልን አሁንም ካሁን በኋላ ሌላ ሞት እንዳንሰማ የክልሉ የፌደራሉ መንግስት በዚህ ጉዳይ ላይ በአንክሮ ቢሰራ አሁንም በጥብቅ መጠየቅ እፈልጋለሁ። በመግለጫ ጋጋታ የሚዲያ ዘመቻ ያ አክቲቪስት ባለስልጣን የሉንም ሁሉንም የሉንም ኡነታችንን ግን መንጠቅ አይቻለም። ኡነታችንን መንጠቅ አይቻለም እየሆነ ያለው ሳታማኝ ብላይ ነውና የፌደራሉ መንግስት ለዚህ ህዝብ ሊደርስ ይገባል። በመጨረሻም በዚህ አካባቢ ማንሳት እንፈልገው ህዝባችን በመሳሌ በገልጸው በአንድ ሰፊ ማረሚያ ቤት ውስጥ እንደሚኖር ታራሚ መብቱም ክብሩም ተገድቦ የሚኖር እስረኛ ህዝብ ነው ቢባል ማጋነን አይደለም
ይሄ ጣፋንታ የገጠመው ብቸኛው የኢትዮጵያ ህዝብ ነው ቢባል ማጋነን አይመስለኝምና የፌደራሉ መንግስት ሊደርስለት ይገባል። ይሄን ብዬ ታዝ ጥያቄዎችን ለማንሳት የመንግስት የመጀመሪያው ግዴታ የዜጎችን ሰላምና ደህንነት ማስከበር እንደሆነ ብዙዎች ይስማማሉ። በዚህ ሂደት ውስጥ የጸጥታ መዋቅሩ ሚና የገዘፈ ነው። ባለው የህግ ማስከበር ሂደት ውስጥ የጸጥታ መዋቅሩ የከፈለው የህይወት ዋጋ እጅግ የላቀ አክብሮት አለኝ። ይህ ሀገርና ህግን ህገ መንግስቱን የወገነ ራሱ ተሰውቶ ሀገርን ያኖረ የኢትዮጵያ እና የህዝቦች አይለኝታ እና ባለውለታ የሆነውን ሰራዊት ከልብ አመሰግናለሁ። ነገር ግን ከጸጥታ መዋቅር አደረጃጀት አንጻር የማነሳቸው ጉዳዮች በክልሎች የልዩ ኃይል አደረጃጀቶች በተመለከተ ነው። የልዩ ኃይል ሆነ ሌላው የጸጥታ መዋቅር ተልእኮ ከህገ መንግስት የመነጨ የዜጎችን ሰላምና ደህንነት ማስከበር መሆኑ ግልጽ ነው። ይህ እንደተጠበቀ ሆኖ በተግባር እና በተጨባጭ ከመታዩ ችግሮች ውስጥ ልዩ ኃይሎች የክልሎች አልፎም የብሔር ጠባቂና መከታ ሲሆኑ ይስተዋላሉ። በዚህ የሚንጸባረቁ ቅሬታዎችና ጥርጣሬዎች እየጨመሩ ነው። ስለሆነም ክቡር ጠቅላይ ሚኒስትር የልዩ ኃይል አደረጃጀት ህገ መንግስታዊ መነሻ አለው ብሎ ያምናሉ ወይ? ይህ ለክልሎችና አልፎ በብሔር ያጋደለ የልዩ ኃይል አደረጃጀት አብጦ በትግራይ ክልል ያስከፈለን ዋጋ እንዴት ተገመገመ? ብልሽቱ ወደ ሌሎች ክልሎች እንዳይዛመት ምን እየተሰራ ነው? ይህ ኃይል ወደ ብሔር የሚያጋድል ከሆነ የክልሎች በውስጣቸው ያሉት አናሳ ብሔሮች ብሔረሰቦች መጨቆኛ መሳሪያ አድርገው እንዳይጠቀሙ ምን ዋስትና አለ? መጀመሪያ አናሳሁት ከበቂ በላይ ምሳሌ ነው። አራተኛ በክልሉ የተደራጁ ብሔር ብሔረሰቦች የራሳቸው ኃይል ማደራጀት ቢፈልጉ መከላከል ይቻላል ወይ? ከነባሪው ሁኔታ በመነሳት በሚሉና በሚሉ ጭብጦችና በአጠቃላይ በክልሎችና ብሔር ብሔረሰቦች መካከል በሚፈጠሩ ያስተዳደር ወሰንና ሌሎች አለመግባባቶች ሲከሰቱ የልዩ ኃይል አሰላለፍና ጥብቅና ከህገ መንግስቱ ሲያጋድል ይታያልና ይህ እንዳገር ወዴት እየወሰደን ነው? ማብራሪያ ቢሰጥበት አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ ወይዘሮ አሚናት እንድሪስ። አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለምናነሳቸው ጥያቄ ምላሽ ለመስጠት በመካከላችን በመገኘት ያመሰግንኩ ጥያቄን እንደሚከተለው አቀርባለሁ። በተያዘው የ10 አመት እቅድ ውስጥ የህዝብን ሰላም የማረጋጋት ስራ አንዱና ዋነኛ የመንግስት ተግባር እንደሆነ ቢቀመጥም በተለያየ ጊዜ ስልጣንን በአቋራጭ ለመያዝ የሚጥሩ አካላት በሀገራችን በሚገኙ የተለያዩ አካባቢዎች ህብረተሰቡ ተረጋግቶ እንዳይሰራና መንግስትን እንዲያማርር ለማድረግ የዜጎችን ሰላም አደጋ ላይ የሚጥል ስራ እየሰሩ ይገኛሉ። ለአብነት በአፋር ክልልና በአማራ ክልል ኦሮሞ ብሔረሰብ ዞን ባቲ ወረዳና በአፋር ክልል ተላላክ አዳር ወረዳና የወሰን አዳር ወረዳ የወሰድ ይገባኛል ጥያቄ ዋነኛ ቢሆንም የስልጣን ጥመኞቹ ለረጅም ጊዜ ተዋልዶ የኖረውን ህብረተሰብ በማጋደል የፖለቲካና ኢኮኖሚ ትርፍ ለማግኘት የሚጥሩ አካላት እንዳሉ ይታወቃል። በእነዚህ ችግር ፈጣሪዎች ምክንያት የህብረተሰቡ ህይወት በየቀኑ የሚረክፍበትና ከፍተኛ ንብረት የሚወድምበት፣ በአርሶ አደሮች መሬት ላይ የመንደር ማሰባሰብ የተሰራበት፣ በአስራአጥነት ተደራጅቶ ብድር በመውሰድ ወደ 3.5 ሚሊዮን ብር በላይ ኢንቨስት የተደረገው ንብረት የወደመበት፣ በርካታ መንደሮች የተቃጠሉና ቀላል የማይባል ህብረተሰብ የተፈናቀለበት ሁኔታዎች እንዳሉና ባለፈው ምርጫ 2007 ዓ.ም በጸጥታ ችግር ምክንያት አንድ ምርጫ ጣቢያ ላይ ምርጫ ያልተካሄደበት በመሆኑ አሁንም ምርጫ ቦርድ በዚሁ ጣቢያ ላይ ቡርቃ ምርጫ ጣቢያ የምርጫ እንዲካሄድ የተላከ በመሆኑ ክቡር ጠቅላይ ሚኒስትር፣ የክልሎች መንግስታት
ትኩረት ያልተሰጠ በክልሎች ትኩረት ያልተሰጠው በመሆኑ ከመርጫ በፊት ሁለቱን ህዝቦች የሚመለከተውን አካል በማስተባበር በቦታው ተገኝተው ህብረተሰቡን በማወያየት ዘላቂ ሰላም እንዲሰፍንና በአስር አመቱ እቅድ ውስጥም በመጀመሪያዎቹ አመታት የወሰን ችግሩን በዘላቂነት እንዲፈታ ከማድረግ አኳያ ምን የተለየ ስልትና አቅጣጫ ለመከተል እንደታሰበ ማብራሪያ ቢሰጥበት። በመቀጠል ሰሞኑን በሰሜን ሸዋና በኦሮሚያ ልዩ ዞን መካከል የተከሰተውን ግጭት ተከትሎ በሰርግ ላይ የተነሳውን ግጭት ለማስታረቅ የተደረገው ጥረት ጥሩ የነበረ ቢሆንም ሰላም የማይፈልጉ ኃይሎች ከመስጂድ የሚመጣው ኢማምን በመግደል የተወሰኑ ግጭቶችን በአንዳንድ ሚዲያዎች እና ማህበራዊ ድረገጾች እንዲሁም የተቃዋሚ ኃይልና ፖለቲካ አመራሮች ትክክለኛ ችግሩን አውጥቶ ጉዳዩን ከማርገብ ይልቅ ህብረተሰቡ ላይ ኦነግ ሸኔ የሚል ያልሆነ ታርጋ በመለጠፍ ለዘመናት ተዋዶ የኖረውን ህብረተሰብ ለበለጠ እልቂት እያነሳሱ በመሆኑ በተለይም የአብን አመራርና አባላት የሆኑት እንደነ ክርስቲያን ታደለ አይነት በአማራ ክልል ውስጥ ኦሮሞ መኖር የለበትም ብሎ የሚያምንና አሁንም ካላጠፋናቸው ህልውናችን ያከትማል በሚል ትርክ ዞናችንን ለማጥፋት ጭምር ሌት ተቀን እየሰሩ መሆኑን በመገንዘብ የክልልም ሆነ የፌደራል መንግስት ይሄንን ጉዳይ እንዴት እየተከታተለው እንደሆነና በአካባቢ ዘላቂ ሰላም እንዲሰፍን በህዝባችን ላይ በቀጥታ ጦርነት የከፈተው የአማራ ልዩ ኃይል ከዞናችን እንዲወጣና የፌደራል መንግስት የጸጥታ ኃይሉን መዋቅር እንዲመራ እንዲደረግልን በአክብሮት እንጠይቃለን። በተጨማሪም የአማራ ክልል የሚያወጣቸውን መግለጫዎችም ሆነ ሚዲያዎች የሚያስተላልፉት መልእክት ሚዛናቸውን የጠበቁና አማራ ሲሞት ንጹሃን ኦሮሞ ሲሆን ኦነግ መሆን የለበትም። ስለዚህ ይሄንን አማራ ክልልም ተገንዝቦ ሚዛናዊ የሆነ መግለጫና ለህብረተሰባችን ጥበቃ ሊያረግ ይገባል እስካልተሰራደረን ድረስ። ካልሆነ ግን በፌደራል መንግስቱ የጸጥታ ኃይሉ እየተመራ ህብረተሰቡ እንዲረጋጋና ህዝባችንም ከፌደራል መንግስትና ከክልል መንግስታት የሚሰጠውን አቅጣጫ ተከትሎ ችግር ፈጣሪዎችን አውጥቶ ለመንግስት በመስጠት ህብረ ሰላሙን ራሱ አማራና ኦሮሞ ተዋዶ ተዋልዶ የሚኖር ስለሆነ ለፖለቲካ ቁማርተኞች በር ሳይከፍት ራሱን ሰላሙን እንዲያስጠብቅ ለማለት እፈልጋለሁ። ዞናችን ግን ማንንም ቆርሶ ያልሰጠን በበጎ ፍቃድ የሰጠን ሳይሆን አባትና እናቶቻችን ታግለው ያስረከቡን ከኢትዮጵያ ብሔር በረሰቦች ጋር ሆነው ታግለው ያስረከቡን እንጂ በበጎ ፍቃድ የሰጠን አካል እንደሌለ በኢትዮጵያ ህዝብ ስም ሊታወቅልን ይገባል። አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ አቶ ሰጠኝ አዲሱ። ሎ የተከበሩ አፈ ጉባኤ፣ ክቡር የፊዲ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ የፓርላማ አባላት፣ ለሚያነሳቸው ጥያቄዎች ማብራሪያ ለመስጠት በመሀከላችን በመገኘቶ ያመሰግኑ። ጥያቄን እንደሚከተለው አነሳለሁ። እንደሚታወቀው ሀገራችን ኢትዮጵያ ለረጅም ዘመናት ሉዓላዊነቷና ዳር ድንበሯን አስጠብቃ የኖረች ሀገር እና ከራሷም አልፎ ለጥቁር ህዝቦች ነጻነት ምሳሌ የሆነች ሀገር መሆኗ ይታወቃል። ሆኖም ግን አሁን እየተፈጠረ ያለውን የውስጥ ችግራችንን እንደ ድክመት በማየት ሉዓላዊነታችንና ዳር ድንበራችን አልፎ በመግባት ጦርነት ሳንፈልግ ወደ ጦርነት እንድንገባ የሚፈልጉ የውጭ ጎረቤት ሀገሮች እንዳሉ አንዷ ማሳያ ሱዳን ነች። እንደሚታወቀው ሱዳን በርካታ የኢትዮጵያ መሬት ወራለች፣ የበርካታ አርሶ አደሮችን ሀብትም ዘርፋለች። ይህንንም መንግስት በጥንቃቄና በዲፕሎማሲ አግባብ ጉዳዩን ለማርገብ እየሰራ ያለበት ሁኔታ አለ፣ የሚመሰገን ነው። ስለዚህ በተለይ አሁን ማንሳት የፈለግኩት የውጭ ጉዳይ ፖሊሲና በቀጣይ 10 ዓመታት ከታቀደው እቅድ አንጻር በተለይ በ22 ኢትዮጵያ ብሔራዊ ጥቅሟና የዜጎቿን ክብር የምታስጠብቅ
በአፍሪካ የላቀ ዲፕሎማሲያዊ ተቋም ሆኖ መገኘትን ራይ አድርጋ እንደምትሰራ በቅድ ውስጥ የተመለከተ ቢሆንም በተለይ ከሁሉም ጎረቤት ሀገሮች ጋር ያላትን የድንበር ማካለል ወይም ዲማርኬሽን አስመልክቶ በቀጣይ 10 አመታት ምን ለመስራት እንደታሰበ በቅድ ውስጥ በደንብ ያልተመለከተ በመሆኑ ክቡር ጠቅላይ ሚኒስትር ወደፊት ከሁሉም ጎረቤት ሀገሮች ጋር ያለንን የድንበር ማካለል ስራ በተመለከተ እስካሁን ባለ መረጃ ከኬንያ ጋር ጥሩ የሆነ የማካለል ስራ የተጀመረ ቢሆንም ከሌሎች ጎረቤት ሀገር ጋር የማካለሉ ስራ ካልተሰራ ለቀጣይ ለዋላዊነታችን አስቸጋሪ ሊሆን ስለሚችል ምን ለመስራት እንደታሰበ ማብራሪያ ቢሰጥበት ይያልኩ። ክቡር ጠቅላይ ሚኒስትር እኔም አንድ አስተያየት መስጠት ምፈልገው እኛ የኢትዮጵያ ፓርላማ የኢትዮጵያን ህዝብ ወክለን ነው እዚህ የተገኘነው። ለኢትዮጵያ ህዝብ ማስተላለፍ የሚገባን እውነተኛና ትክክለኛ የሆነ መረጃ የተረጋገጠ መረጃ ነው በዚህ በተከበረ የፓርላማ አባላት መገለጽ ያለበት። እኛ ምንነጋገረው የበለጸገች ኢትዮጵያን ወደፊት ማምጣት ነው። አሁን ባንዳንድ የተከበረ የምክር ቤት አባላት የሚነገር ግን በተለያየ ጽንፈኛ ፖለቲከኛዎች የሚገለጽና አስተሳሰብ ባልተረጋገጠና ባልተጨበጠ ሁኔታ የክልል መንግስት ሆነ የፌደራል መንግስት በደንብ በማያውቀው ባልተረዳው አግባብ የሚገለጸው ነገር ተገቢነት ያለው አይመስለኝም ወደፊትም አይጠቅምም። ስለዚህ ለዚህ ለተከበረው ምክር ቤት መገለጽ የሚገባው እኔ ለረጅም አመት በአማራ ክልል በአመራርነት ሰርቻለሁ። የአማራ ክልል ምክር ቤትም ሆነ የአማራ ክልል መንግስት ማንኛውም ብሔር ብሔረሰብ አቅፎ ያለምን ልዩነት ከሚስተዳደሩበት ክልሎች አንዱ የአማራ ክልል ነው። እኔ አሁን ይሄ ነገር እንዴት እንደመጣ አይገባኝም። ስለዚህ በተቻለ መጠን የተከበረው ምክር ቤት ለዚህ ለተከበረ ፓርላማ የምናቀርበው ነገር ተጨባጭ የተረጋገጠ መሬት የነካ ነገር መቅረብ አለበትና ክቡር ጠቅላይ ሚኒስትራችን ይሄንም እንዲገነዘቡ ፈልጋለሁ። አመሰግናለሁ። እሺ አመሰግናለሁ። በመጨረሻ የተከበሩ ወይዘሮ ወለላ ሲዩም አመሰግናለሁ። የተከበሩ አፈጉባኤንም እንዲሁም ጠቅላይ ሚኒስትርንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቴ ከልብ ያመሰግናለሁ። ጥያቄዬን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስትር ለአንድ ሀገር ለዋላዊነት መከበር ምርጫ ወሳኝ ሚና አለው። በዋናነት ሀገርን የማሻገር ጉዳይም ነው። ለዚህም ሲባል ምርጫው ፍጹም ፍትሃዊ ሰላማዊና ተአማኒነት ያለው እንዲሆን እንደ ሀገር መንግስትና የሚመለከታቸው አካላት እየሰሩ ይገኛሉ። ነገር ግን አሁንም በሀገራችን ጸጥታን ለማደፍረስ የሚሰሩ ቡድኖች እንዳሉ አመላካች ነገሮች ይታያሉ። በተለይ በአንዳንድ የሀገራችን አካባቢዎች የመሳሪያ ተኩስ፣ ስርቆት፣ ኮንትሮባንድ፣ ህገወጥ የመሳሪያ ዝውውርና ማህበረሰቡ ላይ ችግር የመፍጠር በተለይም ለህዝቡ መሰረታዊ የሆኑ የምግብ እህልና ሸቀጦች ላይ የዋጋ ጭማሪ ማድረግ፣ መደበቅ፣ ህብረተሰቡ መንግስትን እንዲያማርር እየሰሩ ያሉበት ሁኔታ ጭምር ከቅርብ ጊዜ ወዲህ እየተባባሰ መጥቷል። ስለዚህ ይህ ሀገራዊ ምርጫ በሰላም እንዲጠናቀቅ ከምርጫ በፊት በምርጫ ጊዜ እና ከምርጫ በኋላ ያለ አንዳች ችግር ሰላማዊ በሆነ መንገድ እንዲጠናቀቅ ሰላም ከራስ መጀመር አለበት። ስለዚህ ሁሉም ተፎካካሪ ፓርቲ በቅድሚያ ስለ ሰላም መጨነቅ እና መስራት አለባቸው። ሰላም ከሌለ መምረጥም መመረጥም መምራትም አይቻልም። ስለሆነም የተከበሩ ጠቅላይ ሚኒስትራችን ከዚህ አንጻር
ለመላው የኢትዮጵያ ህዝብ እና ለተፎካካሪ ፓርቲዎች እና ለሚመከለከታቸው አካላት ዜጋውም የድርሻውን እንዴት መወጣት እንዳለበትና እንደ መንግስትም እየተሰሩ ያሉ ስራዎች ምን እንደሚመስሉ ማብራሪያ ቢሰጥ። ሁለተኛ በስድስተኛው ሀገራዊ ምርጫ የተለያዩ አካባቢዎች የጸጥታ ችግር በመኖሩና በምርጫ ፈጻጸም ሂደት አስቸጋሪ ሁኔታ መፍጠሩ በፖለቲካ ፓርቲዎች የምርጫ ቅስቀሳ እንዲሁም ምርጫ ለማድረግ አመች አለመሆኑን ብሔራዊ ምርጫ ቦርድ ያረጋገጠ መሆኑንና በእነኚህ አካባቢዎች ህብረተሰቡ መንግስትና ጀግናው የመከላከያ ሰራዊታችን ሰላሙን ወደ ነበረበት ለመመለስ ከፍተኛ ርብርብ እያደረገ መሆኑንና ተጨባጭ ውጤቶችም እየተገኘ እንደሆነ እንገነዘባለን። ነገር ግን እስከመጨረሻው ያካባቢው ሰላም ከብርቲኞች ወንጀለኞች ነጻ እስኪሆን ድረስ የህዝብ ተወካዮች ምክር ቤትና የክልል ምክር ቤቶች ምርጫ የማይከናወን ስለሆነ ቀጣይ እነዚህ አካባቢዎች ከሚኖራቸው የህዝብ ክልልና አንጻር በምን መልኩና እንዴት እንደሚፈጸም መንግስታችን ያስቀመጠው አቅጣጫ ምን እንደሚመስል ማብራሪያ ቢሰጥ። በመጨረሻ ሁላችንም ከዘረኝነትና ከመንደርተኝነት እንውጣ። ፈጣሪ ኢትዮጵያን እና ህዝቦቿን ይባርክ። አመሰግናለሁ።